يا تمرت مسرتن بمتال بكوزيغان مفراتنا تودا داري هاجران مفتر يهولو ميتوبيا ويهالا في النتنو سيلو تقلا منستر أبي يامر تناغرو با تمرت منستير عزقا جنات يا تمرت مسرت الماتوش اللي ماشا شال بالدرشا وچننا هبرا تساوني أحسات تفا هاجرا قف هزباوي نقنا كي تجمرو على بازي قد دايلاي تجماري مر رجالي اقاران زقا بيحشن بلد تتارق عين بك تتامس مراتش لاي جنيال كسوغا قويتاي من نادرقيونال بلد اندمنا مشتال با نقنا كي مدركو لاي يتنسوانو الناسا وچنا قاران عندما نمشي سوليانيا عندما نوالاتشو عندما نمشي ساتشو هذا ما يستعمل كاتشاتشين كدم بلش لمن سات عندما كرشو بزاري ولا تنجليه بدي سافام بتمرت مينستر عزقا جنت تمرت لا تولد بميل مري عصاب أهجر أي نك ناك إيه تكايدوال وانا على موم جيت تمرت مسرة المعطو تشين لما عمالاتنو بزيه مرة كنجري رسانة مستر عدروش مينستر عدروش كفتنيا يمنغست يسرا لافيوش تاواكي قلة سووش بالا هفتوش تساطفوال بازيخ مرق لي يتمرت منسترو پروفيسر برخانو نگا نگقر عدرگوال ساچو اندتن عقرو تنگليخ دهنتن ماتفاد يميشالو تمرتن ويم يتمرت راتن ماست ابباك سنچلن ويم دهمو يتمرت رات لدر در يميكار بلا ماراج يميكار قده يندال هنا قل سوال بوان ننت يزيه عالامام يمرقو عالامام بيد رجوالو مهابرسف እንዲሁም ልዩ ልዩ አካላት ተሳትፈውበት የዚህ ልዩ ስራ ተጠናክሮ እንዲቀጥልና በመማር ማስተማሩ ሂደት ደግሞ ህብረተሰቡ በባለቤትነት የነቃ ተሳትፎ እንዲያደርግ ታስቦ እንደሆነ ነው የተናገሩት ፕሮፌሰሩ ማለት ነው። እንግዲህ በኢትዮጵያ ውስጥ ከሚገኙ 50 ሺህ ትምህርት ቤቶች 86 በላይ 86 በመቶ በላይ የሚሆኑት አንደኛና መካከለኛ እንዲሁም ከ71 በመቶ በላይ የሚሆኑት ሁለተኛ ደረጃ ትምህርት ቤቶች የተሟላ መሰረተ ልማት እንደሌላቸውና ተማሪዎች ባልተሟላ ወይም በተጓደለ መሰረተ ልማት ውስጥ እየተማሩ በመሆኑ የተሟላ ዕውቀትና ክህሎት ጨብጠው እየተማሩ እንዳልሆነም ደግሞ እንደሆነ የተገለጸው እንግዲህ በዚህ ንቅናቄ ሁሉም የማህበረሰብ ክፍል እንዲሳተፍ ጥሪያቸውን አቀርባል። ፕሮፌሰር ብርሃኑ ነጋ የትምህርት ጥራትን ማስጠበቅ የሚቻለው ወይም ደግሞ ይህ የትምህርት ቤቶችን መሰረተ ልማት ማሟላት የሚቻለው በመንግስት ብቻ አይደለም። ይሄም ለ10 አመታት ያህል ተመክሮ ያልተሳካና ወደፊት በዚህ ጉዳይ ባላህፍቶች እንዲሁም ደግሞ ልዩ ልዩ የህብረተሰብ ክፍሎች በጉልበታቸው በገንዘባቸው ያቅማቸው ሁሉ በማድረግ ይሄን ንቅናቄ ሊቀላቀሉና ትምህርት ቤቶችን ምቹ የመማሪያ አካባቢ በማድረግ ብቁዜጋ መፍጠር እንደሚገባ መልእክታቸውን አስተላልፈዋል። በዚህ መድረክ የፍሪ ጠቅላይ ሚኒስትር በክብር እንግድነት ተገኝተው ነበር። ሳቸው መልእክት አስተላልፈዋል። ሳቸው በመልእክታቸው እንግዲህ በኢትዮጵያ ዘመናዊ ትምህርት እንዲስፋፋ 3 አካላት ሚና እንደነበራቸው ተናግረዋል። እነሱም ህዝብ፣ መንግስትና በጎ አድራጊ ድርጅቶችና ግለሰቦች እንደሆኑ ነው የተናገሩት። እንግዲህ ያልተማረ ዜጋ በአለማውድ ውስጥ ለመኖር እንደሚከብደው ተናግረዋል። ስለዚህ ምቹ የመማሪያ አካባቢዎችን መፍጠር ይገባል። ምቹ የመማሪያ አካባቢ የሚፈጠረው ደግሞ የትምህርት ቤቶች መስተል ማቶች ሲማሉ ነው። እነዚህን ለማሟላት እነዚህ ከለ የተጠቀሱት ህዝብ፣ መንግስትና በጎ አድራጊ ድርጅቶች በተጣመረ መንገድ መስራት ይገባቸዋል ብለዋል። የኢትዮጵያ አጠቃላይ ቁመናም የሚለካው ባላት የትምህርት ጥራት በመሆኑ የትምህርት ጥራትን በማስጠበቅ በኩል ሁሉም ዜጋ ሊረባረብ እንደሚገባ መልእክታቸውን አስተላልፈዋል። ሶሊያና ስካውን ያለው መረጃ ይመስላል። ነገ ከ6 ሰዓት የዜና ወጃችን ደግሞ በምስልና በድምጽ የተቀናበረ ዜና ለአድማጭ ተመልካቾቻችን የምናደርስ ይሆናል። በለጠላ ድረስ ከነ መረጃና መሰግናለን። መልካም ምሽት ይሁንልን።